ሰላም ጤና ይስጥልኝ ክብራትና ክብራን። ይህ አዲስ ሐሳብ የሰኘው የነጻ ኮቺንግ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ እንጋብዛችኋለን። ቢንያም ጎልደን ነኝ፣ የሰክሰስ ኮች። ይህን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ተከተሉን። የተለያዩ አዳዲስና ጠቃሚ ቁም ነገሮችን ታገኛላችሁ። ወደ ዛሬው ፕሮግራም አልፋለሁ። ይህን ጥያቄ የላከልን ሮቤል ይባላል። በኤፍቢ ላይ ነው ጥያቄውን የላከልን። በተለይ በወቅቱ ወረርሽኝ ምክንያት ይሰራ ከነበረበት ቦታ ስራ አቁመዋል። የባለትዳርና የአንድ ልጅ አባት ነው። አሁን ላይ በጣም ግራ ገብቶኛል፣ ምን እንደምሰራ፣ ወዴት እንደሚሄድ፣ ምን ማድረግ እንዳለብኝ አላውቅም፣ ግራ ገብቶኛል የሚል ጥያቄ ነው በፌስቡክ አድራሻችን የላከልን። ስለዚህ ይሄ ጥያቄ የሮቤል ብቻ አይደለም፣ የብዙዎቻችን ጥያቄ ነው። አሁን ብዙ ቢዝነሶች በዚህ በወረርሽኝ ምክንያት የተስተጓጎሏል። ብዙ ሰዎች ስራ ያጡ፣ እንደዚሁ ትምህርታቸውን ያቆሙ ወጣቶች አሉ። ስለዚህ በዚህ አይነት ሁኔታ ውስጥ ሆነን ግራ መጋባት ውስጥ ልንገባ እንችላለን። ብዙ ሰዎች በዚህ ሰዓት ላይ ግራ ገብቷቸዋል። ምን እንደሚሰሩ፣ ወዴት እንደሚሄዱ አያውቁ። ምክንያቱም አሁን የገጠመን ወረርሽኝ ያልተጠበቀ ነገር እንደመሆኑ መጠን ሰዎች ስራቸው የተስተጓጎለ ብዙ ሰዎች አሉ። እንደዚሁ ደግሞ ትምህርታቸውን ያቆሙ ብዙ ወጣቶች አሉ። ያ ብቻ አይደለም፣ ስራ ላይ የነበሩ ስራቸውን አቁመዋል። ስለዚህ በዚህ ሰዓት ላይ ብዙ ሰው የስነ ልቦና ጫና ውስጥ ይገባል። ምን እንደሚሰራ ግራ ይገባዋል። ከዚህ በኋላ ምን ላድርግ፣ ምን ልስራ፣ ወዴት ልሂድ፣ አረ በጣም ሰልችቶኛል። በተለይ ቤት የሚቀመጥ ሰው ይሰለችዋል። የሌሎች ሰዎችን ተሞክሮ እስቲ እንመልከት። ለምሳሌ የራሴን ተሞክሮ ልንገራችሁ። በእርግጥ በዚህ ወቅት አይደለም፣ ቆየት ብሏል። ግን ራሴን ለማግኘት ምን እንደምሰራ ለማወቅ ምን ማድረግ እንዳለብኝ ለመረዳት ግራ የገባኝ ጊዜ ነበር። በቃ ወዴት እንደሚሄድ ራሴን ለማግኘት በጣም ተቸግሬ ነበር። ራሴን ምሰራውን ነገር መሆን የምፈልገውን ነገር ማግኘት የምፈልገውን ነገር ለማወቅ 10 ዓመታት ፈጅቶብኛል። ተቀጥሬ በሰራ በነበረበት ባንክ ውስጥ ሆኜ ምንድን ነው ከዚህ ወጥቼ መስራት ያለብኝ እያልኩ ሁልጊዜ አስብ ነበር። ራሴንም በመፈለግ ሂደት ውስጥ ብዙ ቢዝነሶችን ውስጥ ገብቼ ወጥቻለሁ። ይሄ ነገር ብዙዎቻችንን ያጋጥመናል። እንደውም በ10 ዓመት ራሴን ማግኘቴ በጣም እድለኛ ነኝ። አሁን የምሰራውን ስራ ነው መስራት የምፈልግ የነበረው። አሁን እያደረግ ያለሁትን ነገር ነው ማድረግ የምፈልገውና በትክክል አሁን ማድረግ የምፈልገውን መስራት የምፈልገውን ነገር እየሰራው ነው። እዚህ ጋር ለመድረስ ግን ብዙ ነገሮች ውስጥ ወጥቻለሁ፣ ገብቻለሁ፣ ደክሜያለሁ። ስለዚህ ይሄ ነገር ያጋጥመናል። አንዳንድ ጊዜ ምን ማድረግ እንደምንፈልግ የምንሰራው ስራ ይሰለቸናል። ይሄ ወቅት ደግሞ የወረርሽኝ ወቅት ብዙ ነገሮችን ቀያይሯል። ከተለመደው ነገር ውጭ አውጥቶናል። ብዙዎቻችን ቤት እንገኛለን። ስለዚህ ቤት መቀመጡ በራሱ ይሰለቻል። ጠዋት ማታ የምናደርጋቸው ነገሮች ተደጋጋሚ ነገሮች ናቸው። ስለዚህ ምንድን ነው ነገ የማደርገው ነገር ብሎ በጣም በትልቅ የድብርት ስሜት ውስጥ ያሉ ሰዎች አሉ። እስካሁን ራሳቸውን እየፈለጉ ያሉ ብዙ ሰዎች አሉ። ራሳችንን አናገኘውም ማለት አይደለም። የሆነ ጊዜ ላይ ምን እንደምንፈልግ፣ ወዴት መሄድ እንደምንፈልግ፣ ለምን ዓላማ እንደተፈጠርን ግልጥ ብሎ የሚታየን ጊዜ ይመጣል። ነገር ግን ሁልጊዜ ፍለጋው፣ ጥያቄው መልካም። ስለዚህ እንዲህ አይነት ስሜት ውስጥ መግባት አንዳንዴ ጥሩ ነው። ለምን? ከተለመደው ከዚህ በፊት ስንኖርበት ከነበረው የለመድነው አይነት የህይወት ዘይቤ ወጥተን አዲስ ነገር እንድንሞክር፣ አዲስ ነገር እንድናደርግ፣ ምናልባት ትልቅ ነገር እንድንሰራም እድል ይፈጥርልን ይችላል። መሰልቸት ጥሩ ነው። ግራ መጋባት ጥሩ ነው አንዳንድ ጊዜ፣ ምክንያቱም መንገዳችንን እንድንቀይር እድል ስለሚሰጠን። ጃክማ ብዙዎቻችሁ ታውቁታላችሁ፣ የአሊባባ ባለቤት ነው። ጃክማ ቻይናዊው ቢሊዮነር በጣም በጣም ባለሀብት ነው። የቻይና ቁጥር አንድ ባለሀብት ነው። ዓለም ላይ ካሉ ከአንድ እስከ 10 ባለሀብቶች ውስጥ ስሙ የገባ ነው። ብዙ ጊዜ የወደቀ ብዙ ጊዜ ግራ የገባው ሰው ነበር። ምን እንደሚሰራ ግራ ገብቶት ፖሊስ ሁሉ ለመሆን ሞክሮ ወድቋል። ከዛ ውጭ ትምህርቱ ለመቀጠር ሞክሮ ወድቋል። የተለያዩ ስራዎችን ለመቀጠር ይሞክራል፣ ይወድቃል። አንዳንዴ ይሳካለታል፣ ግን ይሰለችዋል፣ ይወጣል። ስለዚህ እንዲህ አይነት ጉዞ አንዳንዴ ትክክለኛውን መስመር እስክናገኝ የምናልፍበት ውጣ ውረድ ነው። መልካም ነው። ጃክማ እንደምታውቁት አሊባባ የሚባለውን የመገበያ ዌብሳይት ከሰራ በኋላ በጣም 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 ትርፋማ የሆነ በጣም እንደምታውቁት ከዓለማችን ትላላቅ ሀብታሞች ተርታ የተሰለፈ ሰው ነው። ስለዚህ እናንተ ላይ ብቻ አይደለም፣ ብዙ ሰው በተለይ በዚህ ሰዓት ላይ የወረርሽኝ ከመጣ በኋላ ዓለም አኗኗሯን አካሄዷን ስለቀየረች ብዙ ሰው ግራ ገብቶታል። ለምን? የተለመደውን አካሄድ እየሄድን ስላልሆነ፣ አሁን አዲስ ነገር ስለመጣ አዲስ ነገሩ ደግሞ ግራ ያጋባል። እስቲ ሳይንሱ በዚህ
ዙሪያ ምን ይላል የሚለውን እንመልከት። በመጀመሪያ ደረጃ አሁን ያለውን ወቅታዊ ወረርሽኝ በምን አይነት መንገድ ነው የምትመለከቱት? በአሉታዊው በአዎንታዊው? ሁሉ ነገር በመልካሙ አይተን እንድድል እንጠቀምበት እንችላለን። በአሉታዊ አይተን ደግሞ ግራ ገብቶን ተስፋ ቆርጠን ልንቀመጥ እንችላለን። ስለዚህ ሌላ ጊዜ በሰፊው ፕሮግራም እንሰራበታለን። አሁን ያለውን ይህንን ወቅት እንደ እድል ለተጠቅማችሁ ደግሞ ህይወታችሁን ልትቀይሩ የህይወታችሁን አቅጣጫ ልትይዙ የምትችሉበትም እድል እንደሆነ ልታውቁና ልትጠቀሙበት ይገባል። ድጋሚ የማይገኝ እድል በዚህ ሰዓት አለ። እኛ ተቋማችን በዚህ ሰዓት ላይ ከምንጊዜውም በላይ እየሰራ ነው። ከምንጊዜውም በላይ ዩቲዩብ ቻናል ከፍተናል። መጽሐፍ እየጻፍን ነው። ስልጠናችንን ለማሳደግ ፕላን እያደረግን ነው። እያቀድን አልቆምንም። ምንም እንኳን ስልጠና መካሄዱ ቢስተጓጎልብንም ግን መጓዛችንን አካሄዳችንን እየቀየርን መጓዛችንን አላቆምንም። እንደ እድል እየተጠቀምንበት ነው። ይኸው በዚህ በእናንተ በቻናል በዩቲዩብ ቻናል ከእናንተ ጋር መገናኘት ይቻለውም በዚህ መልካም አጋጣሚ ነው። እንግዲህ ሳይንስ የሚነግረን ነገር ምንድን ነው? የሰው ልጅ አንድ የሚያማልል ትልቅ ዓላማ ካላስቀመጠ ህይወት ይሰለቸዋል። የሚያማልል የምንፈልገው የምንወደው ይህን ነገር አከናውኝ አድርጌ ነው ማለፍ የምንፈልገው ብለን የምንጓጓለት ዓላማ ከሌለን ህይወት ሰለቸናል። በዚህ ወቅት ብቻ አይደለም፣ ይሄ ነገር ያልፋል። ይሄም ነገር ካለፈ በኋላ ስራችን ላይ ሆነን ግን የምንወደው የምንጓጓለት ዓላማ ከሌለን የምንሰራው ስራ ተደጋጋሚና ሰልች ይሆንብናል። ስለዚህ ሰዎች ሳይንሱ የሚለውን በተፈጥሮ የሰው ልጅ የሚያጓጓ ዓላማ ያስፈልገዋል። የዓላማው ደግሞ እንደሚሳካ አምኖ መንገድ የጀመረ ሰው ሁልጊዜ በደስተኝነት ውስጥ ሁልጊዜ በተስፋ ማድረግ ውስጥ ይጓዛል። ይሄ ነገር የሌለው ሰው ግን ህይወት ይሰለቸዋል። ነገ የሚጓጓለት ነገር፣ ነገ ማከናወን ማድረግ የሚፈልገው ትልቅ ነገር የለም። ለሰው ልጅ አበርክታችሁ ማለፍ የምትፈልጉ ትልቅ ዓላማ ሲኖር፣ ለራሳችሁ ነገ መድረስ የምትፈልጉበት ማግኘት የምትፈልጉት ሀብት ማግኘት የምትፈልጉት ዝና ማግኘት የምትፈልጉት መክፈት የምትፈልጉት ድርጅት ተቋም እስካላስቀመጠን ድረስ ህይወት ያሰለቸናል። ምክንያቱም ሰው ልጅ ትልቅ አቅም ይዞ የተፈጠረ ስለሆነ የአቅም ውስጡ ያለው መክሊት ሁልጊዜ እንዲሰራ ስለሚገፋፋውና ያንን ሳያደርግ ሲቀር ደግሞ ራሱ መልሶ የስነልቦና ጫና ይፈጥርበታል። ሁለተኛው ወደ እናንተ ማደርስላችሁ ሳይንሳዊ ምክር ሀሳብ፣ ትልቅ ዓላማ ጎል ሊኖረን ይገባል። ስራ ላይ ያለን ሰዎች ስራችን ሲቆም ግራም ይገባን፣ ለመኖር እየሰራን ስለሆነ ነው እንጂ ወዴት እንደምንሄድ መድረስ የምንፈልግበትን አቅጣጫ አስቀምጠን እየተጓዝን እንዳልነበረ ነው የሚናገረው። ስለዚህ አቅጣጫችን መድረሻችንን ዓላማችንን ካስቀመጥን ስራው ቢቆም መጓዝ ትችላለን። የምትሰራው ነገር እንኳን ቢዘጋም በግል ስራው ለመቀጠል ትሞክራለን። አንዱ መንገድ ቢዘጋ በሌላ መንገድ ጉዞውን መቀጠል ትሞክራለህ። ምክንያቱም ዓላማ ስላለህ መድረሻን ስላስቀመጥክ። ስለዚህ ምን እንደምትፈልጉ ሶስት ነገሮችን ዓላማ ለማስቀመጥ ምንድን ነው የምትፈልገው? ይህን ነገር አስቀምጥ። የምትፈልገውን ነገር እችላለሁ አልችልም አይደለም፣ የምትፈልገው ነገር ምንድን ነው ያንን ምረጥ። በሁለተኛ ደረጃ ምን መስራት ነው የምፈልገው? ማድረግ ምን የምፈልገው ነገር ምንድን ነው? በሶስተኛ ደረጃ መሆን የምፈልገው ነገር ምንድን ነው የሚለውን አስቀምጥ። ለምሳሌ ሮቤል እዚህ ጋር መድረስ እፈልጋለሁ፣ ይሄን ማግኘት እፈልጋለሁ የሚለውን ካስቀመጠ በኋላ እዛ ቦታ ላይ ለመሄድ ምንም ቅድመ ሁኔታዎች ሳያስቀምጥ ጉዞውን መጀመር መቻል አለበት። ቤቱ ባለው ነገር፣ ባለው ጊዜ፣ ባለው ነገር መጽሐፍ መድረስ ጎበዝ ደራሲ መሆን የፈለገ ሰው ነገሮች ሳይመቻች እስኪመቻችለት ላፕቶፕ እስኪገዛ መጠበቅ የለበትም። በወረቀት እየጻፈ መጀመር ይችላል። እና በዚህ አይነት መንገድ ዓላማ አስቀምጦ ዓላማው ጋር መጓዝ፣ ሁሌ ዓላማውን እያየ ስለ ዓላማው እያሰበ ስለሚያገኘው ነገር እያሰበ የሚጓዝ ሰው ነገ ተነስቶ ምን እንደሚያደርግ ግራ አይገባውም። ይህን ይመስላል የዛሬው ኮቺንግ ፕሮግራማችን። ሌሎች ጥያቄ ያለባችሁ ሰዎች ታች ባለው አድራሻችን ጥያቄያችሁን ላኩልን፣ ምላሽ እንሰጣለን። ስልጠናውን መውሰድ የምትፈልጉ የኦንላይን ትሬዲንግ የግል ስልጠና መውሰድ የምትፈልጉ ታች ባለው አድራሻችን ጻፉልን፣ ደውሉልን። ሳምንት እስከምንገናኝ መልካም ስኬታማ ሳምንት።